gasi jene zi. Yalta zaga jeli bal ni sanyo. Zigujo na chu. Aun lete fa waso kona. Aun lete fa was. Tarike li kayer. Negeri adis li hon. Desta mulusi hon. Isi aun mulusi. Yene neger. Yohana mulusi. Meche. Isi aun mulusi. Be Yesus ma aun yohil la chual. Aun salam yohanal. Aun melkam yohanal. Kau yagi nyacual. Harga cuci lewatan. Kita cuci mulu yohanal. Be Yesus ma aun yohil la chual. Isi wasser kubesane. Aun bedem besumu. Iba kacu begita. Kau yeregi. የሰራዊት ጌታ እግዚአብሔር ስለ እውነት ነው የምላቸው። ሰማይ የፈጠረው እግዚአብሔር ነው። ምድር የፈጠረው እግዚአብሔር ነው። በዚህ ቦታ ያቆመ እግዚአብሔር ነው። እዚህ ጉባኤ ለገባችሁ ሰዎች እግዚአብሔር ዛሬ እንዲብሎኛል። አንድ ሰው ይግባ ለሁሉ ጉባኤ እግዚአብሔር እንዲያለ ከዛሬ ቀን ጀምሮ በምትፈራቸው ሰዎች እጅ አሳልፈ አልሰጥም ብሏል። በምትፈራቸው ሰዎች እጅ አሳልፍ አርሰጥ ብሎ ጌታ እስቲ አሜን ሰምታችሁኛ አንድ እጅ ከፍ አርዘ ሐላዳ ያ ተናገረ ከዛ በኋላ እኔ መጸለይ ጀምራለሁ እጅ ከፍ አርግዚ እጅ ከፍ አርግሊ ልክ አሁን በዚህ ሰዓት በዛሬ ቀን የፈራችሁም አላችሁ የደነገጣችሁም አላችሁ የሰጋችሁም አላችሁ አንዳንድ ጉዳይ የሰማችሁም አላችሁ ምንም ያልሰማችሁ ሰዎችም አላችሁ ግን እግዚአብሔር እንደነ ያለኝ የሰማችሁ ስሙኝ ያልሰማችሁ ከዛሬ ማታ ጀምሮ ከነገ ሁለት ሶስት ቀን ውስጥ ማነው ልባችሁ በሐዘን ሊመታ ሊነሳ ያለው ጉዳይ አለ ግን በድምሩ እግዚአብሔር እንዲብሎኛል ልጄ ሆይ አትፍራ በማንም እጅ አሳልፈን አንተ አልሰጠህም ውርደቱ ሰዎች አያዩ ክብሩ ሰዎች ያያሉ ክሳራከን አያዩ ጸጋን ያያሉ እኔ ካንተ ጋር ይሆናል እኔ በጌታ መንፈስ ምን ነው ማለው እስቲ አሜን ልክ እንደዚህ አይነት ብረት ነገር ማለት ነው እንደዚህ ሲወርድ ጌታ ያሳየኛና እንደ አሁን በዚህ ያለው ብረት እንደዚህ ቢቆም ማለት ነው እናንተ ዛናችሁ እኔ እዚህ ቀረው አንንከረኝ ልክ እንደዛ ማለት ነው በኃይል ማለት ነው ሊያጠፋችሁ የተነሳ የተኛው ወጀብ ዛሬ ማታ እግዚአብሔር ይገድባል ዛሬ ማታ እግዚአብሔር ይገድባል ዛሬ ማታ ቃሉ ይገድባል እኔ እሄን አይቻለሁ በድንገት ማለት ነው ይሄ አንዳንድ ከላይ የምሳብ ብራ ላይ መስገለለ ልክ እንደዛ ማለት ነው እንደ ድንገት በኃይል የመጣ ያለው ጉዳይ በፍጹም ባንተ አቅም የማይቻል ነገር የሰራዊት ጌታ እግዚአብሔር ሲገድብ አይቻለሁ እስቲ አሜን በምትፈራቸው ሰዎች እጅ አሳልፈ መስፈርቱ ምንድነው ብትል ማለት ነው በኔ ታምነሃልና ይላል እግዚአብሔር በኔ ታምነሻልና ይላል እግዚአብሔር በኔ ታምነሃልና ይላል እግዚአብሔር እስቲ አሜን አሁን ሁላችን እንደምናውቀው ማለት ነው ሰፈር መንደር አሁን በዚህ ሰዓት ኢትዮጵያ ውስጥ ማለት ነው ከየቤት ተነስተታችሁ ወደዚህ ቦታ እየመጣችሁ መንገድ ላይ የቆመ ጥይት የለም ሽጉጥ የለም መሳሪያ የለም ሲናገር ማለት ነው አገር ሰላም ነው በታክሲ መተናል ከተማው ሰላም ነው እንጂ በየቤታችሁ ሰላም ያጣችሁ ሰዎች አላችሁ እንዴት ነው የሚባለው ማለት ነው ከተማው ሰላም ነው ከተማ ምን ይሆናል መሳሪያ አለ ወታደር አለ ህግ አለ ደንብ አለ ሽጉጥ አለ ከተማው ነው ችግር የለም እና አንቺ እንዴት ነሽ ሲባል ማለት ነው እኔማ ተረበሽኩ ተስፋ ቆረጥኩ ደከምኩ ምትሉ ሰዎች አላችሁ እረፍት ያጣችሁ ሰላም ያጣችሁ ደስታ ያጣችሁ የተረበሻችሁ ሰዎች በዚህ ጉባኤ ውስጥ አላችሁ ግን እግዚአብሔር እንዲብሎኛል ከዛሬ ማታ ጀምሮ ትዳርሽን ሰላም ስራሽን ሰላም እቅድን ሰላም አላማ ሰላም መውጣትን ሰላም መግባትን ሰላም በስልክ የምሰማው ሰላም በአካል የምሰማው ሰላም
አምላክ እጅን እንዲያርግና አሁን ሰላም በሳንደ ሃሌሉያ ሰላም አድርጋለሁ ብለዋል። ምን አድርጋለሁ? ቤት ውስጥ ደሞ ሰላም ካጣን የከተማው ሰላም ምንም አይሰራም። ቤት ሰላም ሲሆን ነው ከተማው ሰላም የሚባለው። ቢቻል ሁለቱም ጥሩ ነው። አንድ ላይ ከተማው ሰላም ሆኖ ቤት ሰላም ቢሆን ይሄ ጥሩ ነው። ግን አሁን በጣም ያቃተን ጉዳይ ምንድነው? የከተማ ሰላም አይደለም፣ የቤታችን ሰላም ነው ያጣነው። የፈራችሁ ሰዎች አላችሁ፣ የፈራችሁ አላችሁ። እርግጠኛ ሆኜ እናገራለሁ፣ የሰራዊት ጌታ እግዚአብሔር ከዛሬ ማታ ጀምሮ ሰላምሽ ሙሉ ያደርጋል። አሁን ታቃላችሁ፣ ያለ እድሜያችሁ ማለት ነው፣ በቀን ምድር ማለት ነው። ብቻችሁ ሰምትሉ ሰዎች አላችሁ፣ ያለ እድሜያችሁ መንገድ ላይ የምታውቁ ሰዎች አላችሁ። አንዳንዱ አፉን ጭምር ያንቀሳቀሳል። አንዱ አፉ አንቀሳቀስም እንጂ በሀሳብ የለም። ማታ እንቅልፍ የለም፣ ሰላም የለም፣ ደስታ የለም፣ እረፍት የለም። ነገ አይታይም፣ ቀጣይ ወር አይታይም፣ ቀጣይ ዓመት አይታይም። ባለው በነገ ሁሉ ተስፋ ቆርጣችሁ ያላችሁ ሰዎች አላችሁ። ወይኔ በቃ እንዲህም ሆነ እንትና ሊያይ ነው እንድ ምትሉ ሰዎች አላችሁ፣ የፈራችሁ ሰዎች አላችሁ። እኔ ዛሬ ገርሞኛ እግዚአብሔር እንዲህ አለ፣ አንድም ሰው ያንተን ክሳራ አያየም። ከነ ድካሜ ይሸከማለሁ፣ ከነ ኃጢአት ይሰውራለሁ። እኔ ባንተ ጎን ይቆማለሁ። ነገሮቻችሁ አይበላሽም፣ መንገዳችሁ አይበላሽም። እንዲህ ያለክ እንዲህ ብለዋል። ለማንም መላገጫ አትሆንም ብለው እስቲ ንገረው እስቲ። ለማንም መላገጫ አትሆንም፣ ግን በቅርብ ጊዜ ውስጥ ለብዙ ሰዎች መናገር ትሆኛለሽ። እግዚአብሔር ከአንቺ ጋር ይሆናል። ማን ይሆናል? እግዚአብሔር ከአንተ ጋር ይሆናል። የሶሪያ ሰዎች አሳቻ ጊዜ እየጠበቁ አንዳንዴ ይነሳሉ። በሰማሪያ ንጉስ ላይ በሶሪያ ውስጥ ያሉ በሶሪያ ከተማ ያሉ ሰዎች መንግስት አንዱ ከአንዱ ጋር ሆኖ ሲያወራ ማለት ነው። በሰማሪያ ከተማ ቁጭ ያለው ነቢይ ኤልሳ ሁል ጊዜ ማለት ነው ገና እነሱ ያሰቡ ሀሳብ ነው እዚህ ጋር የሚገልጸው። ሶሪያ እንደዚህ አስቧል፣ ከተማ ላይ እንደዚህ ሊሆን ነው፣ ወታደር እንዲህ ሊሆን ነው ብሎ ሰማሪያ ውስጥ ላለው ለንጉሱ ይናገራል። ነቢይ ኤልሳ እነዚህ ሶሪያ ሰዎች ያቅዳሉ እንጂ የእነሱ እቅድና የእነሱ ዓላማ እዚህ የሚገልጽ ነቢይ ነበረና እቅዳቸው ሁሉ አልሳካም ብለዋል። ከዛ ድጋሜ ተሰባሰቡና ቆይ በእኛ ውስጥ እኛ የምናወራው ወሬ የእኛ ንግግር ወደ ሰማሪያ የሚያደርስ ሰው አለ እንደ ምንድን ነው ችግሩ ተብሎ ሲጠራ ማለት ነው አንዱ ተነስቶ እንዲህ አለ፣ አንተ ገና ተኝት በአልጋ ቤት ሆነ የምታስበውን ጭምር የሚያቅ የተቀባ የእግዚአብሔር ሰው የሚባለው ነቢይ ኤልሳ የሚባለው ሰውዬ ሰማሪያ ከተማ አለ። ከእኛ ማናችን እኛ ወሬ አውርተን አይደለም፣ እዛ ነቢይ አለ የተቀባ ሰው አለ፣ እሱ ሰውዬ ሰማሪያ ከተማ ካለ መቼ ሰማሪያ ከተማ አይመታም ብሎ ነገሩት። ከዛ የሶሪያ ከተማ ንጉሱ እንዲህ አለ፣ በሉ እንደዛ ከሆነ እንዲህ እናደርጋለን፣ አሁን ቅድሚያ ሄደን ይህንን ሰውዬ መያዝ አለብን። ማንን? ነቢይ ኤልሳን። ይህን ጉባኤ የሚያክል ወታደር ሰብስቦ ማለት ነው ሄዳችሁ ይዛችሁ ነው አለ። እሺ ብሎ ማለት ነው በሌሊት መጡና ነቢይ ኤልሳ ቤት ተኝቷል። ሌሊት የመጡ ሰዎች ሁሉ ከተማውን ከበዋል፣ ቤቱን ከበዋል። ጠዋት ተነሳና ጊያዝ ያለ ወጥቶ ሲያይ ማለት ነው ቤቱ ተከቧል። ወዲያ ወደ ቤት ገባና ጦሶ ጦሶ አለ። ጊያዝ ወላይታ ነው። ወዲያ ጦሶ ጦሶ ምን ሆንክ? በቃ ባክ አለቀን። ለምን? ያው ተከበናል አለ። ተከበናል። አሜን። ተከበናል ብሎ ሲናገር ማና የእግዚአብሔር ሰው እንዲህ አለ፣ አይዞ አለ። አይዞ ያው ተከበናል። በቃ አለቀ አለ። በቃ ዛሬ ሞትን ስል ማና እኛ አንሞትም አለ። ካሌ በላይ እንዲህ አለ፣ ከነሱ ጋር ካለው ከኛ ጋር ያለው ከነሱ ጋር ካለው ከኛ ጋር ያለው ብሎ ሲናገር ጊያዝ አልተቀበለም። አንተ እንደ ሁሌ እንደው እንደ አንተ ጉዳይ ከአንተ ጋር ያለው እኔ ነኝ አለ። እኔ ኮንኩ ፈርቼ ያለው አለ። አንተ ማንና አይቴ ነው ከነሱ ጋር ካለው ከኛ ጋር ይበልጣል የምትለው ምንድነው? እንደ አንተ እንደ ሁሌ እንደው ያንተ ንግግር እንደው ሁለት አይዞ አለና ጠራው። ና ና ና ና አንተ ሁሌ ያንተ እይታ ብሎ ጠራውና እግዚአብሔር ሆይ እኔ የማዩ ያይ ዘንድ አይኑን
እጁን ጫነና አሁን ሲባል ማለት ነው ወይቶ እንዲህ አለ በጌታ ስም እነተም ከኛ ጋር ያለው ከኛ ጋር ያለው እኔ አንድ ቃል አውጣ በእናታችሁ አንተ የእግዚአብሔር ሰው አንተ የሰማው ዜና አለ አንተ የፈራው ነገር አለ የሰዎች አንድነት አለ የሰዎች ግሩፕ አለ እኔ ዛሬ ምን አገራለሁ ስንት ሺ ቢደረደር ስንት ሺ ቢመጣ ማለት ነው ከነሱ ጋር ካለው ካንተ ጋር ያለው ይበልጣል ከነሱ ጋር ካለው ካንተ ጋር ያለው ይበልጣል አንተ አሸናፊ ነህ እግዚአብሔር ካንተ ጋር ነው ነገር አይበላሽም ሰዎች በውዕለ ሰዎች በሽጉጥ ሰዎች በወታደር አንተ ግን በሰማይ መልአክ በገኝ ገብርኤል በዚህ ሚካኤል በዚህ በብዙ መልአክ ትታጀባለህ እኔ ዛሬ አንድ ቃል አውጣለሁ ማንንም ሰው ማለ በማይችሉ ከላዎች አልፎ የሚወድ የእግዚአብሔር ሰዎች በዚህ ጉባኤ ውስጥ አላችሁ እስከ ዛሬ ማንንም ባልተሻገረበት መንገድ የምትሻገሩ ሰዎች በዚህ ጉባኤ አላችሁ እግዚአብሔር ካንተ ጋር ነው ለካር ግን እግዚአብሔር ከኔ ጋር ነው በእሴ እስቲ አሜን ሚገርም እኮ ነው ሳሚ የና በዛ በኩል ና ጆርጂ ና እዚህ አንተ እዚህ ቆምልኝ አንተ እዚህ ቆምልኝ በዚህ በኩል ብዙ ጥላት መጥቷል በዚህ በኩል ያለው ወዳጁ ፈርቷል ዘመዱ ጓደኛው አንድ ላይ የምሰራው መንፈሳዊ ልጁ ፈርቷል ከተማው እንዲህ ሆነ ሲባል ፈርቷል እስቲ አሜን በቃ ዩ አርማን ፉካት እነተም አንተ ተከክለኛ ነቢ ነህ ብሎ ሲከተሉ የነበሩ መንፈሳዊ ልጆች አሉ እዚህ ከጊያዚ ጋር ከኤልሳ ጋር አሁን ግን በስጋ አይን ወጣ ብሎ ሲያይ ማጥራ ከተማ ላይ ከባድ ጉዳይ ይወራል ይባላል ወዲያው እንዲህ አለ በቃ አሁንም አለቀን አሁንም አለቀን አለቀን አስተጋሪ እኮ ነው ከነቢ ኤልሳ ጋር እያለ ፈርቷል እስቲ አሜን እስቲ አሜን ባለፈው ከ15 ቀን በፊት እኔ ገረማለውና ወሬ እኮ ነው ወሬ እንዴ ተብሎ ተወራ ነቢ እስራኤል ታሰረ ሲባል እኛ ቸርች የሚያገለግሉ ሰዎች ሁሉ ወዲያው እንትን አስገቡ መልከቂያ ሁሉ ወዲያው እኮ ነው ገና እኮ ነው አልታሰርኩ ልክ ፌስቡክ ላይ ማለት ነው ታሰረ ሲባል እያንዳንዱ ሰው ማለት ነው አሁን ወደ ቢሮ ብትሄዱ ሁሉ አስገብቷል ምን ሆንክ አይ በቃ እኔ የራሴ ራእይ ይዤ ወጣለሁ ግማሹ ልውጣ ይላል ግማሹ ከጌታ ሰሞ ይላል ግማሹ እንደው እዚህ ከመቀመጥ ቤት ልቆይ ይላል እኔ ግን አንድ ቃል አውጣለሁ በቅርብ ጊዜ ውስጥ እንዲህ ይሆናል በዚህ በአዲስ አበባ በJW አጥቢያ ላይ በሰልፍ የሞቱ ሰዎች መጥቶ በሰልፍ ተነስተው ይሄዳሉ እስቲ አሜን እኔ በዚህ አመት እንዲህ ይሆናል የእግዚአብሔር ክብር በኃይል ይገለጣል ከዛ ተናዶ እንዲህ አለ አንተ ምን ነካለው ከነሱ ጋር ካለው ከኛ ጋር ያለው ይበልጣል አይኑ እጅ ጫነና እስከ ትላንትና እኮ ነበረ እኮ ልጁ ነበረ አሁን ጨምሮ እጅ ጫነ እባክህ ተው አንተ እንደ ሁሌ እንደ በዚህ ጻጋ መጨም አንተ ኦሶ እነተም ይበልጣል አካ እንደዛ ከሆነ እኔ ካንተ ጋር አገለግላለሁ አለ አሁን እኮ ፈራው ያለው ሰውዬ አይ አገለግላለሁ እዚህ ጋር አይኑ ይከፈት ጸለየ ደሞ እዚህ ጋር ከቦ የመጡ ሰዎች አሉ ጥራቶች አሉ እዚህ ጋር እዚህ ጋር አይን ከፈትኳለ ደሞ እዚህ መጥቶ ማለት ነው አይኑን ዘጋውአለ የሰማችሁ ነው ለጣላቶች እንዴ ነው ያለው በብዙ ሺ የሚቆጠሩ ሰዎች መጥቷል በአንዴ እንዴ ያለ የጣላቶችን አይን ዛሬ ማታ ዘጋውአለ አሜን እየ በጎኑ ያለ የፈራው አይኑን ከፍቷል ደሞ ለዚህ ዘግቷል ለጣላቶች ከዛ እራሱ ማለት ነው ጊያዛበት አንተ ዝም ብለህ እና ቋላይ ቆም መጣና አናገራችሁ ምን ፈልጋችሁ ነው አለ የስጋ አይን አለ እኮ እሱ ነው የሚያናገረው ኤልሳ አለ እዚህ ጋር አለ ኤልሳ ፈልጋችሁ ነው አዎ ኤልሳን ከፈልጋችሁ ማኑ ላሳያችሁ አለ እስቲ አሜን አሜን አትሉማ ጎትቶ እየወሰ ወደ ቤተ መንግስት አስገባ ወዲያው ኤልሳ እኮ ነው ጠላቶቹ ሁሉ ነው ብለው ማለት ነው እነሱ ሁሉ ወክ ያደረጉ ነው የስጋ አይን እኮ አለ ውስጣኛ ያየ ኤልሳ አለ አዎ ታሳይኛል አዎ እንዶ አንተ እሱን ካሳየክ አው የሆነ ጉዳይ እንገባለሃለን ላንተኛ በቃ ነው ብሎ ነው ይዞም ይሄዳ ራሱ ኤልሳ እኮ ነው እኔ ዛሬ አንድ ቃል አውጣለሁ ጠላቶች እነሱም አይደለም እግዚአብሔር ይሰውራል እግዚአብሔር ይሰውራል
እዛበ ይሰውራቸዋል ነካርግና በቀኝሽ ባጠገቢ 10 ሺ በድምሩ 11 ሺ ይወርቃሉ ወዳንተ ግን አይቀርቡም ሃሌሉያ እስቲ ወደነ አይቀርብ መልሳንደ ሳሚየና ባንተ ያምራል ከዛ ጎትቶ አመጣና ማል ከተማ አስገባ ከዛ በኋላ የሳማሪያ ሰዎች ሁሉ ሰው ተነሳ ንጉሱም እዛ ቦታ አለ አሁን ደሞ እንዲህ አለ በጌታ በኢየሱስም አይናችሁ ከፈትኩ አለ ሲያዩ እንዴ እንዴ የት ነው ይሄ ወደ ዋና ከተማ ገብቷል ከዛ የሳማሪያ ንጉስ እንዲህ አለ ወዲያው እንዲህ አለ እሰይ እነዚህ የሶሪያ ሰዎች ለኛ እኮ ጥላቶች ናቸው ዛሬ ጌታ እግዚአብሔር አሳልፎ ሰጥቶናል በል እነዚህ ሰዎች እናጠፋለን ብሎ ሽጉጥ ሲያነሳ ነቢ አልሳ እንዲህ አለ ቆይ አለ ምን ሆንክ ቆይ አለ ምን ማለት ምን እናደርግ እነዚህ ሰዎች ያንተ ምርኮ አይደሉም አለ የሰማችሁ ነው የመጡት ጥራቶች ናቸው ጌታ በእጁ አሳልፎ ሰጠ ይዞ ገባና ለሰማርያ ከተማ ማለት ነው አንተን እየዛቱ የነበሩ ሰዎች እነዚህ ናቸው ሲባል ወዲያው የሰማርያ ንጉሱ እንዲህ አለ በል እነዚህ ሰዎች መሞት አለባቸው ሽጉጥ ሲያዘጋጅ አሁን ደግሞ ነቢይ ምን አለ አሁን እንዳትነካ አለ ምን ማለት ነው እግዚአብሔር ጠላትማ በእጆቻችን አሳልፎ ሰጥቶ አንተ ምን ማለት ነው ተው እንደዛ አታደርግ እና ምን እናደርግ ቁርጥ አብላ አለ ወጣጁ ቀደለን እኮ አሁን ቁርጥ አብላ ወይን ጠጅ ይዘጋጅ ይብሉ ይድጡ ግብዣ አዘጋጅ በቃ እንጆይ ያርጉ ንጉሱ ተናደደ አንተ ሰውዬ ምንድን ነው የምትለው ያንተ ስራ አንዴ ጥሩ ነው አንዴ መጥፎ ነው እግዚአብሔር ጠላቶቻችን በእጆቻችን አሳልፎ ሰጥቶ ደግሞ ቁርጥ እንደዚህ ቁርጥ ትላለህ እንደዚህ አይሶም መሞት አለበት አይሆንም አለ እነዚህ ሰዎች በሽጉጥ አይደለም ያ የማድረግ ነው የኛ ምርኮ አይደለም የእግዚአብሔር ምርኮ ናቸው አለ እስቲ አሜን እኔ ዛሬ አንድ ቃል አውጣላችሁ የሚያሳድድ ሁሉ በቅርብ ጊዜ ውስጥ ወናንተ ይመጣሉ ገና በመስለ ቤት ይቀጠራሉ ገና እስከ ቤት ይመጣሉ በመጡ ጊዜ ማጥና ወይኔ ጦሶ እንዳትል እኔ በጣም የገረመኝ በምድር ላይ ብቸኛ ነቢ በብሉ ክዳን ኖሮ አዲስ ክዳን የኖረ ብቸኛ ነቢ ቢኖር ነቢ ኤልሳ ነው በብሉ ክዳን ኖሮ አዲስ ክዳን አዲስ ክዳን ምን እንደሆነ ምለው ጠላት ብራብ ይላል ጠላት ነው ምለው ወዳንቺ አይደለም የተራበ ጠላት ካገኘ አብላ ይላል ጠላት እኮ ነው ምለው ዘመዴ አይደለም ወዳጅ አይደለም ጓደኛ አይደለም ልጅ አይደለም ጠላት ብራብ አብላ ጠማኝ ብሎ ከመጣ እኔን በማድረግ የእሳት ፍም ትከምራለህ የእሳት ፍም ማለት ማለት ነው እሳት አይደለም የእሳት ፍም ምንድነው ፍቅር ሊገልህ የመጣ ስምህ ሊያጠፋ የመጣ ይወዳለ ብለህ ፑ ይሄን ሰውዬ ብሎ የመጣ ሰው ሁሉ ማለት ነው አይዞህ ወንድሜ ብለህ መንፈስ ያገኛችሁ ጠላትን የምትወድበት ልዩ ፍቅር ይሰጥ እጅ ከፈርክ ይሄ በስጋ አይቻልማ በስጋ አይቻልም ጠላትን መውደድ ይከብዳል እንኳን ጠላትን አይደለም ትዳር እንኳን ይከብዳል ወዳጅም ይከብዳል ጓደኛ ይከብዳል ቤተሰብ ይከብዳል እግዚአብሔር ካረዳ በስተቀር እኔ ዛሬ አንድ ቃል አውጣላችሁ እሰውዬ ምን ሆነ እስከምትባል ድረስ ከዛሬ ማታ ጀምሮ ትላንትና የነበረው ደፋርና አስቸጋሪ የሆነ ያንተ ልብ ነቅያለው የኢየሱስ ልብ ሰጠው የኢየሱስ ልብ ሰጠው አሁን ታቃላች ከዛሬ ጀምሮ ብዙዎቻችሁ ማነው ይቅር ማለት ንሳ መግባት ወንድምን እንደ ወንድም ማየት ክስ አለ መብዛት መንፈስ ባንተ ላይ ይወርዳል እግዚአብሔር ካንተ ጋር ይሆናል ከዛ ሰዎች በሉ ጠጡ ያለ ጉዳይ ሁሉ እንጆይ ያደርጋሉ የሶሪያ ንጉስ ይጠብቃል ሰዎች ሊቆም ማለት ነው በቃ ኤልሳም ባለው ሶዬ ያመጣሉ ብሎ ውጭ ቆሙ ውጭ ያያል
እንዲ አይመጡም እንደ ይላል በመጨረሻው ማለት ነው እንዲ ነው ያደረገው በላችሁ አው ጠጣችሁ አው ጠገባችሁ አው በሉ አሁን ወደ ሀገራችሁ ሂዱ አለ ምርኮ ሆኖ የገባው ሰዎችን ጥላት ማለት ነው አብልተው ከበሉ በኋላ ከጠጡ በኋላ ከጠገቡ በኋላ እንዲ አላቸው በቃ አሁን በሰላም ሂዱ ብሎ ማለት ነው ትራንስፖርት ገንዘብ ሁሉ ሰጥቶ አው ሂዱ አለ የሰማርያ ንጉሥ እንዲህ ይላል አንተ የእግዚአብሔር ሰው ትገርማለህ እግዚአብሔር ስንት ጉዳይ አድርጎ እኔ ለአንተ ብዬ ተወኩሽ እያለ ማለት ነው ጠላቶች ሄዱ እዛ ከተማ ወደ ከተማ ሲገባ ሶርያ ንጉሥ እየጠበቀ ነው ከዛ ያያል ኤልሳዕ ታለ እነሱ ኤልሳዕን አያውቁም ሁሉ ስትግሪን ዝባ ስትግሪን እያሉ ነው ሰውየው የሚጠብቀው ምንድን ነው ኤልሳዕ ነው እነዚህ ደግሞ ማለት ነው እግዚአብሔር ነገሮችን ሁሉ ቀይሮ ማለት ነው እባክህ የምን ኤልሳዕ ነው እኛ ራሳችን ጠፍተን ነበረ አሁን ጥያቄ አታብዛ ብሎ ማለት ነው እኛ ከግብዣ እየመጣ ነው ያንተ ጉዳይ እኛ አይገባንም ምንድን ነው የታለ ያው ባይጻፍን ታውቃላችሁ የበላ ነው የበላ ሰዎች በልቶ ነው የመጣው ምሳ በልቶ ሻይ ቡና ብሎ የመጡ ሰዎች ናቸው ተናዶ ንጉሱ እንዲህ አለ በል እነዚህን ለቅጣት እዛ ጋር ለብቻ አድርግልኝ ሌላ ሰው ይላክ ተባለ ሌሎች መጡና ከተማውን ከበቡ ተባረክልኝ ሰማርያ ሌሎች መጡና አሁን ከተማውን ከበቡ ከከተማ መውጣት አይቻልም ምግብ የለም ውሃ የለም ረሃብ እየበዛ መጣ ትናንትና ጠላቶች ወደ እጁ ገብቷል እኮ ይሄ እግዚአብሔር ሰው ማለት ነው ጠላቶችን ማጥፋት ሲገባ ማለት ነው በሰዎች እይታ አብልቶ ሊቆል ወደ ሀገራቸው ሌላ ሰው ደግሞ ሌላ ሰው መጣና ጠላት መጣና አሁን ከተማውን ከበበ እንዴ ጠላት እንደዚህ አድርገን አብልተን እንደዚህ መልካም ባደረገ ነው ተመልሰ እንደዚህ ሆነ ክርስቲና አስቸጋሪ ነው ጠላት አበሉ አጠጡ እንደዚህ ሰዎች ደግሞ ተመልሶ ደግሞ ሌላ ጠላት መጣ አሁን ብዙዎቻችን እንዲህ ነው የምንለው እኔ ከዛሬ ጀምሮ ለሰው ልጅ መልካም ነገር ነው የምንለው ሁሌ ጥሩ ስራ ሰርቼ ሰው ይቀይርብኛል ሰው ያስቸግራል ለእንትና መልካም ሆንኩ ሰው ተቀየረ እንትና መልካም ሆንኩ ሰው ተቀየረ እኔ ከዛሬ ጀምሮ መልካም የሚባል ነገር አልሰራም ብላችሁ ብዙ ጊዜ ብዙዎቻችን መሀል እንገባለን ከዛሬ ጀምሮ ለሰው ልጅ መልካም ከሰራው እኔ ሰው አይደለም ብለን እኔ የማውቀው አንድ ነገር አለ ትክክለኛ ክርስቲያን ምለው ማለት ነው መተው አይችልም ሁሉ ጊዜ ማለት ነው መልካም መስራት በፍጹም ማለት ነው ማቋረጥ አትችልም አሁንም መልካም አሁንም መልካም አሁንም መልካም አሁን ጥሩ ሰው ሊቀይርብ ይችላል ያንተ ድርሻ ምንድን ነው አሁንም መልካም መሆን እስቲ አሁንም በል እስቲ አሁንም በል ይሄን ብቻ አይደለም ክርስትና እድር አይደለም ክርስትና እቁብ አይደለም ክርስትና ኢንሹራንስም አይደለም መልካም ስራ ሰርተ ሊቀይርብ ይችላል እኛ እኮ የምናቀው ምንድን ነው የሆነስ ጥሩ ስራ ሰርተን የእጃችን እንጠብቃለን ጥሩ ሰርተን ጥሩ እንጠብቃለን ሳሚ ጥራው እሱ እኔ የምልህ ሐኪሞች ትሞታለች ነው አሉ ሐኪሞች ሐኪም ምን አለ ትሞታለች ብሏል ዋጋ የለም ሐኪሞች ምን አሉ ሐኪሞቹ ያው መድኃኒቱ የለም የደም ኬሚካል አለ እንደሞ ጣፊው በጣም አብጧል በቃ በመድኃኒት አልመለስም አለ ከዛ ሳምባው ላይም ውሃ አለ በቃ ያው እንትን እንዳደርግ ኦፕራሲዮን እንዳናደርግ ኦፕራሲዮን እኔም በኢየሱስም አምናለሁ አትሆንም ኦፕራሲዮን አልኩትና ኦፕራሲዮን እኛም እንዳንሰጥ እሷ አቃቂም የላትም አትችልም ማደንዘዣ ምናምን አሉና በቃ አሁን በኢየሱስም አምኜ በአጭር ቃል ሐኪሞች ትሞታለች አሉ አላሉ አዎ አሉ ትሞታለች ትሞታለች አሉ አሉ አላሉ አሉ ቢሉ አሉ ሰላም በለኝ ሰላም ወይ መለስ አማን ይቀየር በጌታ በኢየሱስም አሜን በሰላም ግዛ
እልልታ ተቀበሉ ምስጋና ይብዛ ይብዛ ክብርም ይብዛ ይብዛ አምልኮም ይብዛ ይብዛ ውዳሴም ይብዛ ይብዛ ይሄ ወደላይ ወደላይ አንተ ወደላይ ላይ የከበረ ጌታ አምላክ ከፍ በለ በምድር በሰማይ ይሄ ወደላይ ወደላይ አንተ ወደላይ ላይ የከበረ ጌታ አምላክ ከፍ በለ በምድር በሰማይ ሃሌሉያ እስቲ አሜን እስቲ አሜን ከዚህ ቃል በኋላ እኔ ብጸልይ ሰላማችሁ ሁሉ ይመለሳል እንደው ነገር ያቻለ እኔው የኛ አሸሮችን ጭምር ቁጭ ብሎ ያልኮ ማለት ነው ማይቢ የነሱ ቀን ጭምር ሊሆን ይችላል እስቲ አሜን በክርስትና ህይወት ማለት ነው ቅድም እንዳልኳችሁ ማለት ነው ሊያጠፉ የመጡ ሰዎች ነው የእግዚአብሔር ሰው ምግብ ያበላው እሱን ይዞ ማለት ነው እንግዲህ ወደ ሶሪያ ከተማ ይዞ ከሄደ ማለት ነው የሶሪያ ንጉስ ነው የሚጠብቀው ምን ለማድረግ አጠፋለ ብሎ ማለት ነው አሁን ይዛችሁ ነው ያለው ጠላቶች ሲመጡ ማለት ነው አበላሱ ደሞ ቁርጥ አዘጋጅ ወይን ጠጅ አዘጋጅ ሻይ ቡና አዘጋጅ ይብሉ ይጠጡ ያለ ጠላት መጥቶ ከሆነ ምነው አሜን ዛሬ ላይ መልካም ሰላም መስራት ነገን ይቀይራል በነገራችን ላይ ነገ የሚሰራው ዛሬ ነው ነገ አይሰራም ዛሬ የሰራሃት መልካም ነገር ነው ነገ የምታጭደው ዛሬ ተንኮለኛ ከሆንክ ማለት ነው እርግጠኛ ሁን ማለት ነው ነገ ህይወት ያማረ ይሆናል ነገ ዛሬ ነው የሚጋገረው ነገ ዛሬ ነው የምናስፈጨው ዛሬ አንተ የሰራሃት እያንዳንዱ ነገር ነው ለአንተም ለልጆችም ለጀኔሬሽን ጭምር ማለት ነው የሚቀረው አሁንኛ ብዙዎቻችን ያቃተን ምንድነው መልካም መሆን ነው ያቃተን ቅድም ይያቻለሁ ክርስቲና የሚባል ነገር ሁሉ ያስቸጋሪ ነው መልካም ሰርተ ማለት ነው ፊድባኩ ይቀየራል እኛ ሰው ያገባን ሁሉ መልካም መስራት እስቲ አሜን እስቲ ሁሉ መልካም ነው ለዛ እኮ ነው ድንጋይ ማለት ነው ለመታ ሁሉ ውሃ ይሰጣል ማንንም መቶ ድንጋይ ይመታል ውሃ ነው የሚሰጠው ይመታል ዋ ጌታ መልካም ነው በጎን ያለው ያጨብጥና ክርስቲና መልሲ ዕቁብ አይደለም እድር አይደለም አክሲዮንም አይደለም የእጅን አታገኘውም ነው በቃ በአጭሩ በክርስትና ህይወት ለጌታ መሆን ከጀመርክ መልካም ሰርተ መልካም እንዳጠብቅ ልክ አንተ እንደ ፈረስ ጋሪ ሁሌ ምንድነው መልካም ብቻ መሆን ነው ያንተ ስራ እሺ እንዲህ ያገጅሽ ሁሌ መልካም ሁሌ ጥሩ እሺ ሁሌ መልካም ነው እሺ አዎ እሱ እንዲህ አንድ ጊዜ ያስተምራል ኢየሱስ ያስተምራል ስለ ይቅርታ ያስተምራል ኢየሱስ ከዛ ፒተር እንዲህ አለ እጁን አነሳና ቆይ ባሌንጀራ ስንት ጊዜ አለ ስንት ከበደለኝ ሶስት ጊዜ አለ አለ ሰባት ጊዜ አይደለም አለ ሶስት ጊዜ ቢባል ማጥናት ፒተር እንግዲህ አንድ ጊዜ ሲያጠፋ አንድ ሁለት አንድ ቀርታለች ከዚህ በኋላ ልል ነው አሁን ብዙዎቻችን ተቃላችሁ ለሰዎች ማስተንቀቅ ነው የምናሳውቀው አንድ ጊዜ በቃ አንድ ቻንስ ነው የቀረ ከዛ በኋላ ምት ሰዎች አላችሁ ማስተንቀቅ ከዛ እንዲህ አለው ኢየሱስ ሰባት ጊዜ ማይደለም ማለት እና ስንት ጊዜ ሰባት ጊዜ ሰባ በአንድ ቀን 490 ጊዜ እንኳን ቢበድል ይቅርበል ከዛ ቁርጡን አውቆ ዝም አለ 490 ጊዜ እስከሚቆጠር ማለት ነው ራሱ በህይወት እንኳን አይኖርምና ይሄ ጉዳይ የማይቻል ነው አለ ሁሌ ይቅርታ ማድረግ ሁሌ መልካም መሆን ሁሌ ህይወት መሆን ሁሌ ዛሬ ቻንሱን ባገኘው ከዚህ ቃል በኋላ ማለት ነው ለብዙዎቻችሁ እጄ ጭኜ ብጸልይ እርግጠኛ ሆኜ ነው የምናገረው ከዛሬ ጀምሮ እልህኛ አትሆንም እስቲ አሜን ክፉ ሰውም አትሆንም ቅመኛም አትሆንም
ቀን ማታ ዝም ብላ ተናደደ ክስም ማታ በዛ ተመለሶ የመጡ ሰዎች አሁንን ሰማርያ ከተማ ከበቡ ከተማ ላይ መውጣት አይቻልም መግባት አይቻልም ነገር ሁሉ ግራ ገብቷል የስከታ ነው ራብ ጸና ራብ መጣ መከራ መጣ ችግር መጣ ተደርጎ የማይታወቅ ነገር ተጀመረ ያ ሁላችሁ እንደምታውቁ ማለት ነው የተራበ ሰው ብዙ ያደርጋል የተራበ ሰው ትላንትና ሶሪያ ትላንትና ሳማሪያ ከተማ ማለት ነው ጠላት መጥቶ ሁሉ ቁርጥ ቆልጧል ጠላት መጥቶ ራሱ ቁርጥ አበልቷል አሁን ግን ለቤታችሁ ምግብ ጠፋ ውሃ ጠፋ እዚህ የሚባለው ሁሉ ጠፋ ከተማ ላይ ያለው ራብ ይሄ ነው የሚባል አይደለም ከራቡ በዛት የተነሳ ሰው ሁሉ ህግ ጥሷል ህግ ህጉ እንዴ ነው የሚለው የተነጠቀ ያልተሰነጠቀ የተሰነጠቀ አይበላም የተሰነጠቀ ይበላል ያልተሰነጠቀ አይበላም ነው ህጉ የሚለው ቃሉ የሚለው አሁን ከራብ የተነሳ ሰው ሁሉ ህጉን ጥሷል የአህያ ስጋ እንደ ቁርጥ ሆኖ ከተማ ላይ ይሸጣል በአምስት ብር የአህያ ጭንቅላት ይሸጣል ኑሮ ሁሉ ከባድ ሆኗል በምድር ላይ እኮ ከባድ ከባድ ጉዳዮች አልፈዋል የአህያ ስጋ ይሸጣል ሁላችን እንደምናቀው ማለት ነው የሰው ልጅ ማንንም የሰው ልጅ ማለት ነው የምትታደረው ማለት ነው በህግ አይደለም በአንቀጽ አይደለም በሆድ ነው እስቲ እንዲያርግስ ሆድ ጥያቄ ያቀረበው ሰው ጌታን አይፈራም መንግስት አይፈራም ሽጉጥ አይፈራም ህሊና አይልም አሁን ብዙዎቻችን ማለት ነው አረ ለህሊና ይባላል ይሄማ አገር ሰላም ሲሆን ነው ሆድ ጥያቄ ያቀረበው ሰው ማለት ነው በፍጹም ኃጢአት ብትል ጌታን ብትል ህግ ብትል ሽጉጥ ብትል ሰው ፍርቶ አያውቅም የካህናት እንጀራ እኮ አይፈቀድም ለዳዊት በተራበ ጊዜ ግን የካህናት እንጀራ በላ ይላል በተራበ ጊዜ የካህናት እንጀራ በላ ኤሳው ማለት ነው በኩሩነቱን ሽጧል በአንድ መንከት ራብ ተነስተዋል ራብ ተነስቶ ምሽም አለ ለአንድ ቀን ራብ ሰው ሁላችሁ እንደምታውቁ ማለት ነው የዓለም ሞሃር የምትያደረው በሆድ ይግ ነው ሆድ አስቸጋሪ ነው ሆድ ጥያቄ ያቀርባው ሰው ማለት ነው ማንንም አይፈራም በሰዓቱ ለነዚህ ሰዎች ሆድ ጥያቄ ያቀርባል ከተማ ላይ አህያ ይሸጣል የሚበላ የለም የሚጠጣ የለም አንድ ቀን መጥቶና እንዲህ አለው የሳማሪያ ሰዎች እንዲህ አለው ወደ ንጉስ መጥቶና ጥያቄ ይዘው ቀረቡ እንዲህ ብሎ ቀረቡ ንጉስ አቤት እስቲ አንተ ፍርድ አለው ምን እስቲ ፍርድ ስጠኝ የምን ፍርድ ነው ሁለት ሴቶች መጥቶና ትላንትና አንድ ላይ ሆነን ዛሬ ያንቺ ልጅ በልተ ነገ ደግሞ የኔ ልጅ እሷ ብላኝ እሺ ብዬ ትላንትና የኔ ልጅ በልተን አልዘ አሁን ደግሞ እሷ ዛሬ እምቢ አለች እርቦኛል ብላ ትናገራለች አስቸጋሪ ዘመን ልጅ ቁርጡን በሚበላበት ጊዜ ንጉሱ ልክ እኔ እንደሰማ ተናደደ ወዲያው እንዲህ አለ ለዚህ ረሃብ መነሻ ማን ነው ብትሉኝ የእግዚአብሔር ሰው የምትሉት ይሄ ኤልሳ ነው አለ ስለዚህ ይሄን ሰውዬው ካላጠፋን አሉና ሰውን ላከ ሂድና እንዲህ በለው በዛሬ ቀን አንገት ባንተ ላይ ቢያድር እኔ ሰው አይደለም አለው ንጉሱ ነው ምሎ ተናዷል በምድር ላይ እንደዚህ ረሃብ እንዲመጣ አንተ ነህ ምክንያት የሆንከው ባለፈው የመጡ ጠላቶችን ሁሉ ብናጠፋ ኖሮ ከተማችን እንደዚህ አይሆንም ነበር ዝም ብለህ ጠላት መተ ቁርጥ አብላ ብለኸኝ አንተ ነህ እንዲህ ያደረከኝ ዛሬ እኔ አንገትን እቆርጣለሁ አለ መልካም በሰራው ማለት ነው አንገትን እቆርጣለሁ ብሎ ወደ ነቢይ ኤልሳ ሰውን ላከ የመጣ ሰውዬ እንዲህ ይላል ንጉሱ እንዲህ ብሏል ምን አለ ዛሬ ማታ አንገትህ ባንተ ላይ ቢያድር እኔ ንጉስ አይደለም ብሏል ብሎ ሲናገር ነቢይ ኤልሳዕን ጉዳይ ሰማና እንደ ሰነፍ ሰባኪ ማለት ነው ቆይ አንተ እኮ ወንበር ስጠ እግዚአብሔር ነው አንተም ትወርዳለህ እንዴት ብሎ አልተናገረም እንደዛ አለ አዎ እንደዛ አለ አዎ የመጣው እንግዲህ ይናገራል
نوغوس اندزي بولا بلو سنناغر كسما بولا انديالو ايش نوغوس اندزي يالبت يزوري يادره كما لنا چگرو من دنو بلو سياسي ماتنو تلانتنا تلاتو جالتا قدلو اهم بمدل لأي كباد عرب تنسا سو قولو فرطوال اندكين بميديا لأي سو وجن ترهانا انديالي اهم سمون يالي ወደ ሰምጭ ያለ ከተማ ላይ ልጅ እየተበላ ነው ያለው ያያ ቁርጥ ይበላል ንጉሱ እንደዚህ ሆኗል ከተማው ሁሉ ፈርቷል እኔ ግን ዛሬ አንድ ቃል አወጣለሁ አለ እኔ ዛሬ አንድ ቃል አወጣለሁ ካሌ ቦላ እንዲህ አለ ነገ አዎ ነገ ሲነገ ብሎሲ ነገ አለ ካሌ ቦላ እጅግ በጣም አስገራሚ የሆነ መልካም ዱቀት በእርካሽ ዋጋ ይሸጣል አለ መቼ عندك الله تعالى شو؟ إيجين كفار قصدي. بدأ مسموي. نجيكو كربوال كأوين ياكو سناسيب نجيك كربوال. ياو كذي ساد كتر نجيك يمتال. أهون لبزوا تشاتو منو كو إيطاليم. إسك نجيك مني إيطاليم. منو يم إيطاليم كودا جلله. كسم كسنو. إتوتي متوتنو. بجستان بجستانو. نجيك كبادنو. نجيك أهون ستاسو منهم. ترو كودا يم إيطاليم سوا تشا الله شو. نجي منيم يللو ماتنو بجيتا لماوسة واتش ناتو لنينا لنانتي نجي ملكام يونال بنجينا بزاري مكاكل اكزابيتا الكاي جوال سي امين اني اونيم كالاو تالو بنجينا بزاري ماتا مكاكل بزي ماتا ماتنو اب ورد ممفيس كودس اكتنيا اونيا نجرالو اكزابيتا الكاي جوال اكزابيتا الكاي جوال በዚህ ሳምንት በዚህ 15 ቀን በዚህ ወር ውስጥ እግዚአብሔር ጣልቃ ይገባል ለነዚያ ነው በነገና በዛሬ ማህከል ምንም የለለው ለኛ ግን ማለት ነው በነገና በዛሬ ማህከል እግዚአብሔር አለ እኔ ዛሬ አንድ ቃል አውጣለሁ እርግጠኛ ሆኜ እናገራለሁ የፈራችሁ ሰዎች ስሙኝ የፈራችሁ ነገር አይወርሳችሁም የፈራሹ አይወርስሽም እሺ ጂን አልገና የፈራው አይወርሰኝ ብርሳንዶ እሺ አይወርሰኝ ብርሳንዶ አይወርሰኝ አዎ አይወርስሽም I want to hear. Amen. I want to touch you. Amen. Isti amen. Xavier is going to get you with the whole body of Jesus. Melka madre que la hal. Tarik ulu ikayyaral. And this is what you want. Hallelujah. And the kasbi li belish. Atazagaj. Kini izagaj la hal. Ante atazagaj. ቤተሰብ አያስፈልግም ጓደኛም አያስፈልግም ፓስተርም አያስፈልግም ነቢም አያስፈልግም ማንም አያስፈልግም አንተ ራስህ አታስፈልግም እግዚአብሔር ግን ያዘጋጅልሃል ሃሌሉያ ነካር ግን አንተ ራስህ አታስፈልግም በርሰ ለአንተ ጉዳይ አንተም አታስፈልግም በአንተ አቅም የምቻል አይደለም እግዚአብሔር ያዘጋጅልሃል كذا يقوم سوي انديلال انت زاري منين بتاورا ايقر لهم نجه كيت يمطال انت كو متلو كو نجه سيندي زمبال نو متلو سلازي ايه غدا ايغون مال تناغاري سوي يمياقو مندنو طيف مندنو دوقت ميونو ماتنا ماسا متارس علبت زر مزرات علبت كذا مسبسب علبت غوبچو بت مكهد علبت ايه سنت كذا سنت غوري فجال ይሄን የሚያቆ ሰው እንዲላል የተማረ ሰው ነው የመጣው ሰው በጣም ማጅሩ ነው ሰው አንተ አሁን ያውል ምንን ጉዳይ ብታወራ ምንን ወዲ ወዲ ብታወራ ዛሬ አንገት ይቆረጣል ምንድነው የምትወራው ይላል ይሄ ሰው የሚያቆ ይቆቱ ነው የሚያቆ የእግዚአብሔር ሰው ብናገረው ማለት ነው እመነት ነው የሚያወራው እኔ ዛሬ እንዲህ በቃላው ታለ ነገ ፀሐይ በተኮሰ ጊዜ አዲስ ዜና ትሰማለህ ነገ ፀሐይ በመውቀ ጊዜ አዲስ ዜና ትሰማለህ አዲዛ ተሰሚያለሽ እርግጠኛ ሆኜ እናገራለሁ የነገ ሰኞ ለብዙዎቻችሁ የመዝጋና ሳምንት ይሆናል ነገ ማታ በታችሁ ላይ ሀዘን እንደዚህ አይሰማም በስልክ ይሁን በአካል ይሁን እንትና ይሁን እንትና ይሁን እግዚአብሔር ዛሬ እንዲህ ብሎኛል በምትፈራችሁ ሰዎች እጅ አሳልፈ ያርሰጥህን እኔ ካንተ ጋር ይሆናለሁ እንደ ድንገት አስመልጣለሁ ሌሎች ሰዎች ማለት በመችው መገኛት አሳልፋለሁ የማይጠቀም ለባንተ ይሆናል በሌሎች ሰዎች የማይደገም ነገር ባንተ ይጀምራል
ከዛ ምን አለው ይሄ አይሆንም አለው አሁን ነቢ እንዲህ አለ አንተ አለ ስመኝ አለ ስመኝ ማየቱን ታያለ ግን አንተ አትቀምስም አለው ነገ አንተም ትደርሳለ ነገ እኛም እንደርሳለ ነገ እግዚአብሔር ያደርሰናል አሁን እኔ የማውራው ቃል ግን ማለት ነው እኛ ሁላችን እናያለን አንተ ታያለ ግን አትቀምስም አለው ጌታ መልካም ነው እንግዲህ አስሙ ሰማርያ ተገቧል አራት ለምጻሙ ሰዎች ከከተማ ወጪ ናቸው በፊት ማለት እዚህ ከተማ ውስጥ ያሉ ሰዎች ከበሉ ከተጡ በኋላ የቀረ ነገር ሲኖር ነው ከከተማ ወጪ የሚጥሉት ይጣሉ ነገር ነው እነዚህ ሰዎች የሚበሉት ለምጻሞች አሁን እንኳን ለምጻሞች አይደለም ከተማ ውስጥ ያሉ ሰው ሁሉ ተርቧል ከውጭ ያሉ ሰዎች የለምጽ ጊዜ ቅጣት ጊዜ እስከሚያልቅ ውጭ ቆሞ ይጠብቃሉ ከተማ ሰዎች ከበሉ ከተጡ በኋላ ማለት ነው ይጣሉ ምግብ ነው በልቶ የሚኖሩት አሁን የሚጣልም የለም የሚወረወርም የለም ሰዎች ተርቧል ቁጫሉ ሰዎች እንዲላሉ እኛ እንደ ምን ይሻለናል ወደ ሳማሪያ ቢንገባ ረሃብ ነው ወደ ሶሪያ ቢንሄድ ጠላቶች አሉ እንዶ ሳማሪያ ገብተን በረሃብ ከምንሞት ወደ ሶሪያ እንሂድ ብሎ ጉዞ ጀመሩ የቆዩ ሰዎች ናቸው እንዲህ ነው የሚሄዱት ታሟል ሲሄዱ ማለት ነው ሶሪያ ከተማ ላይ ያሉ ሰዎች ሁሉ ማለት ነው ልክ እነዚህ በሽተኞች ሰዎች እንደዚህ ገና ወክ ሲያደርጉ ማለት ነው በከተማ ሰዎች ለእግዚአብሔር እንደ ታላቅ ፈረስ ኮቴ ማለት ነው እግራቸውን ያሰማል እነሱ እንዲህ ሲሄዱ ማለት ነው ለሚሰሙ ሰዎች ግን ማለት ነው ሲባል ማለት ነው ከተማ ሰዎች እንዲህ ያሉ እስራኤል በታላቅ ቁጣ ተነስቷል ብሎ ማለት ነው ከተማውን ለቆ ቤቱን ለቆ ኑሮን ለቆ ሁሉ ሮጦ ሄዷል እኔ ዛሬ አንድ ቃል አውጣለሁ ከዛሬ ጀምሮ የእግሪ ኮቴ የከበደ ይሆናል አንተ አመን አትልማ እስቲ እንዲያግስ ከዛሬ ጀምሮ ስም የእግሬ ኮቴ የከበደ ይሆናል ይገባለሁ ይወርሳለሁ እስቲ አመን ከዛሬ ማታ ጀምሮ አንተ የቲም ቦታ ግባ ገባ ትባላለህ መጣ ትባላለህ አሜን ባዶ ገብተህ ባዶ አትመለስም አሜን እስቲ አሜን ከዚህ በኋላ አትበዘበዝም ትበዘብዛለህ ለካር ግን አትበዘበዝም ትበዘብዛለህ በለስ ከዚህ በኋላ አትበዘበዝም አሁን ግን ትበዘብዛችኋለህ እሰይ እስቲ ሰብስ ያ ዝም ብለህ እግርህን ያዝ እስቲ አንተ ያዝ ዝም ብለህ እስቲ አንተ እግርህ በርዚ ዝም ብለህ እዚህ አካባቢ አትመላለስም ከዚህ በኋላ ወደ ሲኬት ቦታ ወደ ዋና ቦታ ወደ ትንብት ቦታ ወደ ሚገባ ቦታ ትገባለህ ትወርሳለህ በኢየሱስም ሆነላችሁ ከዛሬ ማታ ጀምሮ እግሮቻችሁ የከበደ ይሆናል መውጣት የከበደ ይሆናል መግባት የከበደ ይሆናል እግዚአብሔር ካንተ ጋር ይሆናል አሜን ትገባለህ ትወርሳለህ አሜን በምክንያት ዋናው ከተማ ለቆ ይሄዳል አሜን እርግጠኛ ሆኜ እናገራለሁ ይኸውላችሁ ከዚህ ከተማ ወጣችሁ ወደ ሀገራችሁ ስትሄዱ ማለት ነው ከተማ ላይ ያለው ጠንቋዮቹ ከተማ ለቆ ይጠፋሉ የተቀባይ የእግዚአብሔር ሰው መጣ ይባላል አረ መጣች ይባላል አረ ሰው ገብታለች ይባላል እግዚአብሔር ካንተ ጋር ይሆናል እስቲ አሜን እንጂ ከዚህ በኋላ ዝም ብለህ ገብተህ እዛ አድረህ ዝም ብለህ አትመለስም ትገባለህ ከተማ ላይ ያለው መንፈስ ሁሉ ባንተ ይመታል እስቲ በእኔ በል እስቲ ዋና ዋናው ይመታል ይሄ ጉዳይ ይሆንልሃል ሃሌሉያ ያውል አሁን ከገጠርምና ከከተማና መልክ ቀይ ይሁን ጥቁር ይሁን በሽተኛ ይሁን ምን ይሁን ይሄ ሁሉ አያገባኝም ግን ከዛሬ ማታ ጀምሮ የትም ከተማ ገብተህ አሜሪካን ግባ ካናዳ ግባ ውጭን ግባ ውስጥን ግባ ትገባለህ ትወርሳለህ እስቲ ወሰርኩ በሳለ ቁጭ በይ እስቲ አሜን እግዚአብሔር ካንቺ ጋር ይሆናል እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንቺ ጋር ይሆናል እስቲ ከኔ ጋር በይ እግዚአብሔር ይሆናል ማን ይሆናል እግዚአብሔር አሜን ብያቸዋለሁ በሽተኞች ናቸው ለምጻሞች ናቸው የተቆዱ ሰዎች ናቸው እንዲህ ነው የሚራመዱ ግን በእነዚህ ሰዎች ላይ የሚሰሙ ጉዳይ ከባድ ነው ኧረ ይሄ ጉዳይ የሚቻል አይደለም ብሎ ማለት ነው
ራሳቸው በራሳቸው የራሳቸው ከተማ ለቆ ቢሮቸው ለቆ ወንበር ለቆ ሁሉ እስቲ አሜን። የተራቡ ሰዎች ገቡና ሲያዩ ማራ አለ ጦስ ብሎ ቀመሱ ዳቦ ቅብን እየበሉ ጠጋስ ማኖ ሌላ ሀብት ሌላ ምርኮ ሌላ ወርቅ ሌላ ነገር ቅድሚያ በሉ ታቃላችሁ ቅድሚያ በሉ አሁን አለ ዋናው ልክ ምግብ እናገኘ እንዲህ አለ ፉድ ኢዝ ጉድ ፉድ ኢዝ ከዛ በሉ አሁን በሉ ጠገቡ ለካ ምግቡ ማለት ነው በሆድ ብቻ የሚያልቅ አይደለም ለበሱ በዛም አያልቅም አረጎ አያልቅም ወርቅም አያልቅም አሁን እንዲህ አለ እንዴ ይሄ ጉዳይ በእኛ አቅም የሚቻል አይደለም እኛ አለ አሁን ከራሳችን አልፈን ለሰማያ ሰዎች ክብርና ሞገስ መሆን አለብን እስቲ አሜን። ትላንትና እራሳቸው ምግብ አቶ የሚጨነቁ ሰዎች አሁን በሉ ጠጡ ለበሱ ሁሉ አረጉና ሲያዩ ማለት ነው አሁን ያለው ሀብት በእነሱ አቅም የሚቻል አይደለም። ከዛ እንዲህ አለ አሁን ወደ ሰማርያ እንምጣ ለሀገር ሰው ለከተማ ሰው እኛ መትረፍ አለብን አለው። አንድ ቃል አውጣልሽ እጅ ከፍ ብታደርጊ አንድ ቃል እስቲ ዛሬ ለራሲ መኖር ያቃቴ አንተ ልጆችን ማስተማር ያቃቴ አንተ ለወንድም ለእናትሽ መሆን ያቃተሽ ለባልሽ መሆን ያቃትከው አንተ ራሴ ከቅርብ ጊዜ በኋላ ማለት ነው አይዛቦች ባንተ ያርፋል፣ መንግስታት ባንተ ያርፋል፣ ከተማው ባንተ ያርፋል፣ ሰዎች ባንቺ ያርፋሉ። እግዚአብሔር ካንተ ጋር ይሆናል። እያወራ ያለው አንድ ነገር ነው። ወንድሞች አይደለም፣ እህቶችም አይደለም፣ እናት አባትም አይደለም፣ እንቶችም አይደለም። አይዛቦች ባንተ ያርፋሉ፣ ከተማው ባንተ ያርፋል። እስቲ አሜን። አሁን ለአንተ እኮ አይመስልህ ጦሶ። እስቲ አስብ፣ አንተ ሀብታም የምትሆን ይመስላል? ከየት ይመጣ ነው የምትለው? ዝም ብለህ አንተ አሁን እኔ አሁን ለአንተ እዚህ ግባ እዚህ ውጣ ብዬ ለአስረዳ ጊዜ እንኳ አላገኝም። የማውቀው አንድ ነገር ነው፣ ሆኖ ታገኛለህ፣ አልቆ ታገኛለሽ። ነገርሽ ቦታ ይይዛል፣ ስማችሁ ይቀየራል፣ ጸጋችሁ ይመለሳል። በኢየሱስ ሆነላችሁን ንገረው። ከራሴ አልፈ ለሰው ትሆናለህ ብለው ለሀገር ትሆናለ፣ ለከተማ ትሆናለ፣ ለአይዛቦች ትሆናለ፣ ትሆናለ፣ ለጠላቶች ጭምር ትሆናለ። በኢየሱስ ሆነላችሁ። እስኪ ወሰድኩ በሳኔ ድገም እስኪ። እስቲ አሜን። በሚገርም ሁኔታ እንግዲህ ልክ ሲነጋ ወሬ ተሰማ። የከተማ ሰው ያውላችሁ፣ ከተማው ሲታይ ለካ አራቱ መግቢያና ማውጫ በር ማለት ነው በሰው ተከቧል፣ በበረከትም ተከቧል። እኔ ዛሬ አንድ ቃል አውጣለሁ፣ ከዚህ በኋላ ለኢትዮጵያ እንዲህ ይሆናል። በሰሜን በኩል ልዩ በረከት፣ በደቡብ ልዩ በረከት፣ በምስራቅ ልዩ በረከት፣ በምዕራብ ልዩ በረከት። በጌታ በኢየሱስም አራቱ ማዕዘናት ከዚህ በኋላ በበረከት ይሞላል። አሜን። እኔ ያውላችሁ እናንተም በህይወት ያላችሁ እኔም በህይወት ያለው የኢትዮጵያ ታሪክ ይቀየራል። እስቲ አሜን። እስቲ አሜን። እንዴት ያውላችሁ ከኢትዮጵያ ውጭ እኮ ስንወጣ እንዴት እንደሚያሳቅቀን እኔ ነው የማውቀው። ከየት ነው የመጣው ይባላል። ከየት ነው የመጣ? ኢትዮጵያ ማን ይታሰበ? በአንድ ኢትዮጵያ ካልክማ ተበልተሃል። ቀስ አድርገው ነው የምትገባው ወደ ኢትዮጵያ። ፍሮም ዌር ዩ ካም ፍሮም? አይ አም ካም ፍሮም ኢስት አፍሪካ። ቀስ አድርገህ ኢስት አፍሪካ ፍሮም ዌር? ፍሮም ኢትዮጵያ። ኢትዮጵያ ይህ ማለት በቃ ልክ ኢትዮጵያ መሆን ሲያቆም ማለት ነው። እንግሊዝኛ ሲያወራ የነበረው ሰውዬ ወዲ አር ዩ ካም ፍሮም ኢትዮጵያ፣ በቃ ዋጋ የለ ማለቱ ነው። ከዛ በኋላ ብታወራ ብትጸልይ እንኳን ይከብዳል። ከኢትዮጵያ ውጭ በውጭ ሀገር ማለት ነው ለኢትዮጵያ ያለው ስም እንዴት እንደሚያስጠላ አምሮብሽ እዚህ ብትሆኝ ይሻለሻል። አሁን የኢትዮጵያ ታሪክ ሳይቀየር ከኢትዮጵያ ውጭ እንጣ ብለን ማለት ነው መታገል የለብንም። እዚሁ ተባብረን እዚሁ ጸልየን የኢትዮጵያ ሽታው ካልቀየረ እስቲ አሜን። ስለ ኢትዮጵያ የምናውቀው ማለት ስትወጣ ነው።
አሁን ማይዙ አንዱ ካንዱ ከተስማምቷል እዛ እነዚያ ተቆሮች እነዚያ የተቆዱ በራብ የሚኖሩ እኛ ኮ እንደዚህ ኮ ለብሰን በልተን እንኳን አይመስላችሁም ጭራሽ የሚያዩ እንደዚህ ነው የሚያዩ እነን ስለሚያቆም ማለት ነው ለዛው ያውላችሁ ቀስ እንቅድም ይያቻሉ ቀስ አርጋ መትገባ አፍሪካ ጠርተ ነው ቅድሚያ አፍሪካ ጠርተ ቀስ አርገ ይከበ ቀስ አርገ ለዛው ኢትዮጵያ በደም ያያቆም ኢትዮጵያ ቆይቶ ነው የምታወቀው ቆይቶ ነው በስንት ካርታ ዘውረ ይሄን ደሞ ሲያጣሩ እኛው የማሩ አንድ ነገር አለ ከዚህ በኋላ ማለት ነው ኢትዮጵያ ደሃና ተብላ ተታወቀ። ይሄ ስም ከቅርብ ጊዜ በኋላ ይቀየራል። ነጮች ይጎርፋሉ፣ ጥቁሮች ይጎርፋሉ። እዚህ ከተማ ላይ ማለት ነው ያውላቸው አደገኛ የጦር መሳሪያ እናስገባም፣ አደገኛ የተቀበሉ ሰዎች ይነሳሉ። ነካ አርግና ባንተ ምክንያት ከተማው ይቀየራል። ስበኔ በርሲ በኔ ምክንያት ከተማው ይቀየራል። አመና ቶሎማ እስቲ ከኢትዮጵያ ውጪ የመጣችሁ ቆሙ። እስቲ ቆሙ። እስቲ ከኢትዮጵያ ውጪ የመጣችሁ ሰዎች ቆሙ። እስቲ ቆሙ። እስቲ ቶሎ ብላችሁ ከኢትዮጵያ ውጪ ከኢትዮጵያ ውጪ ቆሙ። እስቲ አይ በላ ከደጋ እስቲ አሜን። ያው አሁን እየመጡ ነው። ቀጣይ ደግሞ እንዲህ ይሆናል። በዚህ በኩል ከአሜሪካ፣ በዚህ በኩል ከካናዳ፣ በዚህ በኩል ከአውስትራሊያ፣ በዚህ በኩል ከዩሮፕ በቅርብ ጊዜ ውስጥ በኢትዮጵያ ምድር ማለት ነው የተለያዩ ዜጋዎች መጥቶ ገና ይሰለፋሉ። እስቲ አሜን። ባንተና ባንቺ፣ ባንተና በኔ ምክንያት ለኢትዮጵያ ያለው ስም ሁሉ ይቀየራል። እግዚአብሔር ከናንተ ጋር ይሆናል። በኢየሱስ ሆነላችሁ የመጣችሁ ሰዎች ሁላችሁ ትቀበላላችሁ። ለነገሩ ያልተቀባ ሰው ከእናንተ ውስጥ ቁጭ ብለው አሁን የምሰማው አንድ ነገር ነው። ጌታ እንዲህ ያለኝ ነው፣ በሰሜንም በደቡብም በምስራቅም በምዕራብም በአራቱም ማዕዘን ማለት ነው ለኢትዮጵያ የበረከት ጊዜ ደርሷል። እስቲ አሜን። ከዚህ በኋላ እንዲህ ነው የሚሆነው። እኔ ብዙ ጊዜ አይቼ አውቃለሁ። ወደ ኢሚግሬሽን ስንሄድ ማለት ነው ፓስፖርት የማያወጣ ሰው የለም። አሁን ከቀነሰ አላውቅም፣ ብቻ በየቀን ከዚህ ጉባኤ በላይ ይሰለፋል። ይሄ ሁሉም ማለት ነው ወደ አረብ ሀገር ለመሄድ ነው የምሰለፈው። አሁን ደግሞ ነገሩ ተቀየረና ከአረብ ሀገር ሰዎች እንዲህ ይሰለፋሉ ኢትዮጵያ ለመምጣት። ይሄ ጉዳይ በቅርብ ጊዜ ይሆናል። ከአረብ ሀገር ብዙዎች ወደ ኢትዮጵያ ሊመጡ ገና ይሰለፋሉ። አንተማ ነገር ግን አንተማ አትሄድም፣ በዚህ አረብ ሀገርም አንተ አትሄድም። እነሱ ይመጣሉ፣ እህቶቻችን ይመጣሉ፣ ወንድማችን ይመጣሉ። ሆነላችሁ። ትላንትና እንግዲህ ይሄ ጉዳይ መቼም አይሆንም ብሎ ሲቆም የነበረው ሰውዬ ቆሞ እዚህ ቦታ ላይ አሁን ነጋ። ከተማው እንዳለ ማለት ነው በረከት በበረከት ሆኗል። እየገቡ እየወጡ ያሉ ሰዎች ማለት ነው ሰውዬ በር ላይ ቆሟል። ባለስልጣን ነው፣ በዚህ ግባ፣ በዚህ ውጣ፣ አንተ እዚህ ና፣ እዚህ ጋር ሰውዬ ታባቂ ሰው ነው። ትላንትና መጥቶ ለነቢዩ ማለት ነው ንጉሥ እንዲህ ብሎ ያለው ሰውዬ የተማረ ሰው ነው፣ ባለስልጣን ነው። አሁን ባይኑ ያየ ነው። ነቢ እንዲህ ብሎ ነበረ፣ ማየት ታያለ፣ ግን አንተ አትቀምስም ብሏል። ከተማ ላይ በረከት አለ ሲባል ማለት ነው ይሄ የሚያክል ጉባኤ ማለት ነው እየገባ እየወጣ ማለት ነው ይሄኛው ሰውዬ እርግጦ ቆሞ እንደዚህ እንደዚህ አድርጎ ገለዋል። እግዚአብሔር ከሚናገረው ትንቢት ጋር የማይስማሙ ሰዎች ቀኑ እኮ ይደርሳሉ፣ ቀኑ ይደርሳሉ፣ ያያሉ፣ ግን ያልፋሉ። ከእግዚአብሔርና ከነቢያቶች ድምፅ ጋር እንድንስማማ እግዚአብሔር ይርዳችሁ። እጅግ ከፋል ጊዜ ከእግዚአብሔርና ከነቢያቶች ድምፅ ጋር እንድንስማማ እግዚአብሔር ይርዳችሁ። እኔ ዛሬ አንድ ቃል አውጣለሁ። እስቲ ኪሴ እንዲህ አድርግ። እስቲ የለም አምንም። መቶ ሺህ ያዘ ሰው አለ? ካሽ ኦን ሃንድ የለም። መቶ ሺህ አለ? ሀምሳ ሺህ አለ? ሰላሳም የለም። አንተ እኮ የለም፣ ተገላገልክ። እዛም የለም አይደለም። ስሙኝ፣ እኔ ዛሬ አንድ ቃል አውጣለሁ። አንዳንዱ እዚህ ብቻ አይደለም፣ እዚያ በቃ ችሏል። አንድ ቃል አውጣላቸው በቅርብ ጊዜ ውስጥ
ይሄንን ሁሉ ገንዘብ ከየት እንዳመጣ እስከምጣራ ድረስ ተብለ ትታሰራለ። አመና ተልማ ይሄንን ገንዘብ ከየት እንዳመጣ መንግስት ይፈልጋል። 15 ቀን መታሰር አይቀርም። ሲጣራ ግን ገንዘቡ ያንተ ይሆናል። በሰላም ትወጣለ። ገና ለመንግስት በቦንድ ገንዘብ ብድር ብዙዎች እዚህ ጋር አላችሁ። ነጋዴዎች እነሳለሁ፣ ተማሪዎች እነሳላችሁ፣ ጸጋው ያገኛችኋል። ከዚህ በኋላ በኢትዮጵያ ምድር ጭንገፋ አይሆንም። ይመሰል ነገ አድርግና ኢን ኤ ሾርት ፔሪድ ኦፍ ታይም በልስ ንገረሱ። በእንግሊዝኛ ኢን ኤ ሾርት ፔሪድ ኦፍ ታይም ዩ አር ቢሊኒየር ዩ አር ሹር። ራይዝ ዩር ሃንድ ራይዝ ዩር ሃንድ ፕሊዝ። እስቲ አሜን። ዩ አር ቢሊኒየር ዩ አር ቢሊኒየር ዩ አር ቢሊኒየር ሁላችን ቆመና መጣንሲ አቤት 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 ትወት ሁለታ እሺ መቆም አይችልም ነገሬ ሞቶ ተራፌ ዝማሬ አያገኘኝም ጭንገፋ ተላተ ብዙ ነፋ ከትላንቱ የተሻለ ሞቶ ነገር እንዳለ ባላይን የረሳው ወደፊት ብቻ ብሰው እንደገና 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 ክብር እንደገና መንፈስ እንደገና ቅባት እንደገና ጩኸት እልልታ ክብር እንደገና መንፈስ እንደገና ቅባት እንደገና ኃይል እንደገና ያሰምኛል የሰማይ አባት ሞልቶ እንዲትረፈረር በበረከት ቤት የሚያስፈልገኝን ስለሚያውቅልኝ እኔ የምቅረኔ የሚያሰብልኝ አባት አለኝና እጅግ ባለጸጋ። ሃሌሉያ! ቁጭ ብሎ ሲ እስከ ዛሬ አውርተን ማታውቀው ትንቢት አሁን ትናገራለህ። ቃል ትገባለ። እጅ ወደ ራሴ እንዲያርግ ወደ ራሴ እንዲያርግ ምን አባቱ አይ አም በል ቢሊኒየር አይ አም ማልቲ ሚሊኒየር እኔ በልሲ ከዚህ በኋላ የኢትዮጵያ የኢትዮጵያ የአፍሪካ አጸናውልህ አጸናውልሽ አጸናውልሽ እሺ አሁን ተናገር። ከዚህ በኋላ ዘር መንዘር አይራበ ዘር መንዘር አይራበ እግዚአብሔር ካንተ ጋር ይሆናል። እኔ ቃል ላመነ አንድ ሰው ካለ ዘሎ ወሰው ይበለሰደ እኔ ቆን የማረኮ ታሪክ ሆይ ደለኮ እኔ ታሪክ ተናጋሪ አይደለም ቃል ተናጋሪ ነኝ። ዛሬ አንድ ቃል አውጣላችሁ። እግዚአብሔር በቅርብ ጊዜ ውስጥ ያስገርማችኋል። እዳችሁ ይከፈላል። የብዙዎች እዳ ባታ ይከፈላል። ህይወቱ እንደዚህ አይቀጥልም። ህይወ ሁሉ ይቀየራል። የገረመ ልንገራችሁ፣ ቁጥር እስከ ማታቀ ድረስ ቁጥር ቁጥር እኮ ነው የምልህ። ቁጥር ስንት ሚሊዮን እንዳለ ስንት መቶ ሺህ እንዳለ የማይቆጠር በረከት እዛም ካምፓኒ እዛም ካምፓኒ እዛም ካምፓኒ በኢየሱስም ሆነላችሁ ይሰጣችሁ። እግዚአብሔር ወይ ይሄ ዋ የነቀ ሁሉ ሰው ታሪኮ ይቀየር ነገሩ ይቀየር። ሃሌሉያ! እሰይ ቁጭ ብሎ ሲያንደ እሺ አሁን እንደዚህ ቁጭ በይ። እንዲያርግ እግሪሽን እንዲያርግ ምን አባቱ እግሪ እንዲያርግ ይመጣው ይምጣንች ቃል ልግባላችሁ። በቅርብ ጊዜ ውስጥ ነገሬ ሁሉ ቦታ ይዘው ሁሉ ሰላም ሆኖ አንቺም እንደማንም አምሮብሽ ትላንተኛ ወለተኛ አማርኛ ኦሮሚያ ጉራግኛ ሁሉ አውርተሽ እንቢ ያለ ጉዳይ ሁሉ አሁን ደም በመልክት እኔ እኮ ታየኝ እኮ በዚህ መልክሽ በዚህ ቁመናሽ እግዚአብሔር አንድ ካሰበሽ እኔ ታይቶኛል። አንድ ቃል አውጣለሁ። ከዚህ በኋላ ማነው ቅዝቅዝ ያትይም ጨዋ ትሆኛለሽ። አገር ሰላም ነው፣ ከተማው ሰላም ነው፣ ቤት ሰላም ነው፣ ኑሮ ሰላም ነው። በኢየሱስ አጸናውላችሁ ሀሹ በሲያንደ እስጠረኩ በርሲ እግሮቻችሁ አያዘም
አዎ አንዳንድ ሰዎች ዝም ብሎ ወገብ እግር እጅ ያዘ መንፈስ አለ ከዚህ በኋላ ትለቀቃለ እግሮቹ ይፈታም መውጣት ይሆንልሃል አትቦታ አንድ ቦታ አትመላለስም በኢየሱስ ሆነልሽ ሲወሰርኩ በዚህ አንደ አልያዝም በዚህ አንደ ከዚህ በኋላ በዚህ እኔ አዲስ ሆነ በዚህ ይኸው አጸናሁላችሁ ሃሌሉያ አንዴ ጎንበስ እንበል ከዚህ ጌታ ጋር መታረቅ የምትፈልጉ ቅዱሳኖች ነቢ እስራኤል ጸልይልኝ ቃሉ የኔ ቃል ነው የምትሉ ዛሬ የመጣችሁ ሰዎች ከዚህ ጌታ ጋር እኔ ታረቃለሁ መጸለይ አለብኝ የምትሉ ሰዎች ባላችሁ ቦታ እንድትቆማላችሁ ልጸልይላችሁ ቁሙ እስቲ ባላችሁ ቦታ ከዚህ ጌታ ጋር መታረቅ የምትፈልጉ ሰዎችና እንድትጸልዩ የምትፈልጉ ሰዎች ካላችሁ አንዴ ቁሙ እስቲ ደስ ያላችሁ ዛሬ ለብዙዎቻችሁ የፈውስ ቀን ነው ለብዙዎቻችሁ የህይወት ቀን ነው ነፍሳችሁም ታሪካችሁ ህይወታችሁ ሁሉ ዛሬ ለእግዚአብሔር አሳልፈን እንሰጣለን ቤታችሁ ይባረካል ቶሎ ቶሎ ቢቆም አንደባችሁ የምትነሱ ሰዎች እኔ ጸልላችኋለሁ በርካታ ሰዎች ነው ማያው ቶሎ ብለሲ እንድጸልይ ፍቃደኛ ከሆናችሁ ወደዚህ ቦታ እኛ ደግሞ ሁላችን እጆቻችን ያጨበጨበን እዚህ ከመጣችሁ ጸልላችኋለሁ ሁላችን አጨበጭበን ነው እዚህ ጋር እስቲ እኔ ጋር ልጸልላችሁ የመጣችኋላችሁ ሰዎች ቶሎ ከመጣችሁ እጸልይላችኋለሁ ይሄ ቀናችሁ ነው ጊዜያችሁ ነው የተኛው ሃይማኖት ተከታይ የሆናችሁ ሰዎች ካላችሁ ቅድሚያ እንድትጸልዩ ካቶሊክም ይሁን ኦርቶዶክስ ይሁን እስላሞችም ካላችሁ እኔ ለሁሉ መጸለይ እፈልጋለሁ ወደዚህ ተመጣላችሁ አንድ እስቲ ያጨበጨበ ይመጣሉ እነሱ እስቲ ሁላችን እናጨበጭባለን እስቲ ስለ አንሶ ትልቅ ደስታ ነውና ጉባኤ ደስ ያለሷል ጌታ ይባረክ ደስ ብሎኛል እንኳን በደህና መጣችሁ ልጸልላችሁ እሰኔ ሁለት ጆቻችሁን ከፈርጉ ሰኔ ወደ ላይ ሁለት ጆቻችሁ እኔ የምንበሉ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንንም ክጃለሁ ሲታንም ክጃለሁ በቤት ይኖራለሁ ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ አዲስ ሰው አድርገኝ ስሜንም በህይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን እስቲ አንድ አወዛ አወዛ አንድ
ሃሌሉያ ታረጋችሁ ይቀየር ስማችሁ ይስተካከል ምንም ጨለማ አገኛችሁ በትንሳኤው ኃይል በጌታ በኢየሱስ ስም አንዴ ወደ ዝዱ ዝንጸልላችሁ እዚህ ጋር ነው።